عيد مبارك. مبارك. عيد مبارك. عيد مبارك. عيد مبارك. مبارك لنا ولكم مسلم مسلمات بملو سلام عليكم. عيد مبارك. مبارك مبارك لنا ولكم مؤمن مؤمنات بملو سلام عليكم. السلام عليكم ورحمة الله وبركاته. ودنا يتكبرات شوية يارتي بيت سبوة شندي تناتشو لنجني دانانيا الحمد لله هل سلام هل ملكم بدقامي عيد مبارك بيا اللهن زاري متملي شمت شال لهن زاري ما سياتشو دقمو بطام متودواتشو كاوشناتشو نسون كما ناقري بفيت مجمريا ለያ ቲዩብ ቀድሚያ በተሰበ የነበራችሁ እንኳን ደህና መጣችሁ። አዲስ ከሆናችሁ ደግሞ ሰብስክራይብ አድርጋችሁ የዶል ምልክቷን አንድ ጊዜ ተቀማረግ ብቻ ነው የሚጠበቅባችሁ ማለት ነው። ምክንያቱም ቀጣይ ቪዲዮዎችን መለቃቸው ኖቲፊኬሽን በቀጥታ ያደርሳችኋል ማለት ነው ለወደፊቱ ማለት ነው። ሌላው ምን ለማለት ፈልጌ ነው ይሄንን ቪዲዮ ከወደዳችሁት ሼር ላይክ አድርጉት ካልወደዳችሁት ደግሞ ዲስላይክ ማድረግ ትችላላችሁ ማለት ነው። እንደምትወዱ ተስፋ አደርጋለሁ። ስለዚህ ሌሎች እንድትጠቀሙበት ሼር አድርጉትና ላይክ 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 አድርጉት እስኪ ፕሊስ። እና ዛሬ ወደመጣሁበት ገባለሁኝ። እስከ ዛሬ ድረስ ያቀረብኩላችሁ ምገኘው ከአልሐረም ሴንተር ነው። አላለቀም አለይ ብዙ። እስኪ ዛሬ ደግሞ ከአልሐረም ሴንተር ወጣ ለበለና ሌላ ሞል ውስጥ አንድ በጣም የምትወዷቸው ቃዎችን ይጀላችኋለሁ። እነሱም ሶስት አይነት ቃዎች ናቸው። አንደኛዎቹ የመጀመሪያው መፍጫዎች ናቸው። የተለያዩ መፍጫዎች ናቸው። ቡና፣ ጁስ፣ የተለያዩ እንትኖችን ጁሶችን የምትፈጭባቸው ቡናዎችን የምትፈጥባቸው ለማንኛውም አገልግሎት ሊሆኑ የሚችሉ መፍጫዎችን ይጀላችሁ መጣሁት። ሌላው ደግሞ ዚሁ ውስጥ ካሉት ውስጥ ደግሞ የውሃ ማሞቂያ አዎች የውሃ ማሞቂያዎች አላችሁ። ሌላ ደግሞ ስጠይቁኝ የነበራችሁት የቡና ማሽን የቡና ማዘጋጃ ማሽን ጠይቃችሁ የነበረ በተለያየ አይነት አድርጌ ይጀላችሁ መጥቻለሁኝ ትመለከታላችሁ ማለት ነው። እዚህ ጋር እንግዲህ ወደ ቪዲዮ ከመግባታችን በፊት ማለት ነው እንደነገርኳችሁ ማለት ነው ቪዲዮውን ሼር አድርጉት ሌሎች ሰዎች የሚፈልጉት አለና ይሄንን አይተው እንድትጠቀሙ ለማለት ፈልጌ ነው። እንግዲህ አሁን ይሄን ማሳያችሁ እዚህ ጋር የት ነው ቦታው ለምትሉኝ አሁንን ማሳያችሁን የነዚህ ማሽኖች ቦታም ታገኙት ሳኮ የገበያ ማዕከል ለምታገኙት ሳኮ። እንግዲህ በተለያዩ ጅዳ ላይም መካ ላይም ሪያድ ላይም እና መዲና ላይም የተለያዩ ቦታዎች ሳውዲ ውስጥ ይገኛል። እንግዲህ ሳኮ ጋር ሄዳችሁ ለምታገኙት ዋጋውን እነግራችኋለሁ የእያንዳንዳቸውን ዋጋ። ቃዎች እንግዲህ ታኮ የታወቀ ነው። ኦሪጂናል የታወቁ ቃዎችን የሚያቀርበው ሳኮ የታወቀ ነው። ስለዚህ ዛሬ ከሱ ነው ማቀርብላችሁ ማለት ነው። እንግዲህ እናንተ የምትወዱት ከሆነ ይሄንን በርግጥም እዚህ ቪዲዮ ላይ እንደምትመለከቱት ነው እንትኑ ሳኮን የትናገኛለ እንትኑ። እንግዲህ ሳኮ ይሄ አርማው ይሄን ይመስላል። እንግዲህ ሳኮ ወርልድ የሚባል አንድ ትልቅ ካምፓኒ ነው። እንግዲህ ስለሱ እዚህ ፎቶ ላይ እንደምትመለከቱት ነው። እዚህ ጋር ቪዲዮ ላይ ያያችሁት ነው። እንግዲህ ሳኮ የት ነው የምታገኙት? ለማንኛውም የሞሉን ስም ከነገርኳችሁ በጣም ቀላል ለማግኘት የት እናገኘው ስትሉ ስልካችሁ ላይ ሎኬሽን አለው። ሎኬሽኑ ላይ ዲስቲኔሽን የሚለው ላይ እናንተ ሳኮ ብላችሁ ብትጽፉ የተለያዩ ኪሎ ሜትር ርቀት ላይ ያሉ ሳኮ ሞሎችን ያመጣላችኋል። ለእናንተ ቅርብ የሆነውን በትንሽ ኪሎ ሜትር ላይ ለእናንተ አካባቢ እናንተ ላላችሁበት አካባቢ ቅርብ የሆነ መምረጥ ትችላላችሁ ማለት ነው። ስለዚህ እንደዛ አድርጋችሁ ብትሄዱ ታገኙታላችሁ። እቃውን በትክክል በእርግጠኝነት ታገኙታላችሁ ማለት ነው። ዲስካውንቱ እስከ ስንት ጊዜ ነው የሚቆየው ለሚለው አሁን የወጣው ለ15 ቀን ያክል ዲስካውንቱ ወጥቶላችኋል ታያላችሁ ማለት ነው። ስለዚህ መሄድ አለባችሁ። በዚህ ከዛሬ ከነገርኳችሁ እስከ ዛሬ ከሚቀጥለው 15 ቀን ድረስ መሄድ ተጠበቅባችኋል ማለት ነው። ስለዚህ አሁን ወደ ቪዲዮ እንገባለን ማለት ነው። እስኪ ወደ ቪዲዮ ይዣችሁ ልግባና ምን እንደይመስል አሳያችሁ። እንግዲህ ቃዎቹ እነዚህ ናቸው። እንደምታዩዋቸው ናቸው። እነዚህ ከፊት ለፊት ላይ እንደምትመለከቷቸው እንግዲህ እነዚህ የመጀመሪያዎቹ እንግዲህ መፍጫዎች ናቸው። ማሳያችሁ 79 ብር እንደምታዩት ፊት ለፊት ላይ ያለላችሁ ዲስካውንት የተደረገ ነው። እንግዲህ ከ90 ምናምን ብር ላይ 79 ብር እነዚህ የምታዩዋቸው ለመፍጫ ናቸው። እንግዲህ የተለያዩ መፍጫ ሽንኩርት መፍጫ መሆን የሚችሉ አሉ፣ ለጁስ መፍጫዎች አሉ፣ የስጋ መፍጫዎች ብዙ ነገር አለ፣ እናሳያችኋለን። ይሄ ደግሞ 99 ብር ከ125 ብር ዲስካውንት ተደርገው ነው እዚህ ጋር የምታዩቸው። እንግዲህ እነዚህ ከዚህ ከጽሁፉ ጋር ያሉት ዋጋ ማየት ትችላላችሁ ማለት ነው። እንግዲህ እቃዎቹ ኦሪጂናላቸው አይደሉም፣
እኔ ብነግራችሁ ውሸት ሊሆን ስለሚችል ባካል ተገኙ። በጣም ኦሪጅናል ምንም የቻይና ምርት የሌላቸው እዚህ ጋር ካሉት ውስጥ የጃፓን የቱርክ እቃዎች ናቸው ማሳያችሁ ማለት ነው። እንደምታዩቸው እነዚህ መፍጫዎች እንግዲህ እንዳሳየኋችሁ ዋጋቸው በ79 እና በ99 ሪያል ታገኛላችሁ። ከዚህ በኋላ ያሉትን ደግሞ ዋጋቸው ነግራችኋለሁ። እዚህ ጋር እንደምታዩቸው ነው የሚሆኑት። እዚህ ጋር የዚህ ዋጋ ለምሳሌ 79 ብር ነው። እዚህም እነዚህ ጥቁሩ እና ይሄ ብረታማ ከለሩ እንደዚህ ዋጋቸው አለላችሁ ማለት ነው። 99 ብር አለ። ከነዚህ ውስጥ 100ም አለ፣ ያለ 200ም አለ። አሳያችኋለሁ፣ ወደፊት ይመጣል። እንደምታዩቸው እቃዎቹ እንግዲህ በጣም በጣም ቆንጆ ናቸው። አሁን ማያሳዩዋቸው ያለሁት ከላይኞቹ የመፍጫዎቹን ነው። ይሄ እዚህ ጋር የምትመለከቷቸው ነጫጮቹ በጣም ብዙ ፋይዳ ያላቸው ብዙ አይነት መፍጫዎች ናቸው። ለመፍጨት የምትፈልጓቸው ነገሮች፣ በጣም ብዛት ያላቸው ነገሮች መጠቀም ትችላላችሁ። እንግዲህ ዋጋቸውም እዚህ ጋር ተጽፎላችኋል። ባለ 200 ብር አለ፣ ባለ 100 ብር አለ። ይሄ አሁን ማሳያችሁ በጣቴ በጣም የሚገርም ነው። ዋጋውን ተመልከቱ፣ 109 ብር ነው። ይሄ 109 ሪያል ነው። በጣም ብዙ ነገር መፍጨት ይችላል፣ እናንተ ለምትፈልጉት ነገር ማለት ነው። ወደዚህ ጋር እንመጣለን። እዚህ ጋም ይሄ መፍጫ አለላችሁ። እነዚህ ደግሞ ረጃጅሞቹ አሉላችሁ። እንግዲህ በጣም እነዚህ ይፈልጋሉ፣ እነዚህ ጋር ያሉት ማለት ነው። እንደምትመለከቷቸው እንግዲህ እነዚህ እያያችኋቸው ነው። ዋጋቸው ተጽፎላችኋል፣ ከታች ከታች ላይ ማየት ትችላላችሁ። ከፊት ለፊቱ ዋጋው ተጽፏል፣ ከታች በወረቀት በነጭጭ ወረቀቶቹ ላይ ያለው ማለት ነው። እንግዲህ እያሳየኋችሁ የምገኘው ባለ 79 99 109 ባለ 200 ማላሳያችኋል። አሁን ከነዚህ ከሚመጡት ውስጥ እነዚህ አሁን ለምሳሌ 17 ቁጥር ላይ ያለው ዋጋው 393 ሪያል ነው። ይሄ ትልቅ ነው፣ በጣም ሳይዙ ትልቅ ስለሆነ ነው። ሌላም አሉ አሳያችኋለሁ። ባለ 15 ብርም መፍጫ አለ አሳያችኋለሁ፣ ወደፊት ይመጣል ማለት ነው። እዚህ ጋር የምትመለከቱት ይሄ አዲስ የገባ ነው። 349 ብር ወደ 299.75 ሳንቲም ሪያል ቀንሶላችኋል ማለት ነው። እንደምትመለከቱት እዚህ ጋር ማለት ነው። እነዚህ የምትመለከቷቸው እንግዲህ ከመቶ እስከ 200 ሪያል ድረስ ታገኛላችሁ። እዚህ ጋር ፊት ለፊት ያለው ትልቁ የምትመለከቱትም አለላችሁ። ከፈለጋችሁ በዚህ ጁስ መፍጨት ይችላል። የተለያዩ እንግዲህ አይ ማውጣት ከፈለጋችሁ በዚህ ፒን ማድረግ ትችላላችሁ ማለት ነው። እንደምትመለከቷቸው ናቸው እነዚህ ከላይ ያሉት እንግዲህ መፍጫዎች እነዚህ ይመስላሉ። አሁን ከታች ካሉ ደግሞ ላሳያችሁ። እዚህ ጋር ይሄ አሁን ከታች የምትመለከቱት መፍጫ 179 ብር ዲስካውንት ተደርጎ፣ ይሄ ጥቁሩ ደግሞ ከታች ጥቁር ያለው 299 ሪያል ነው። እነዚህ የምትመለከቷቸው አሉላችሁ። በ119 እዚህ ጋር የምትመለከቱት አለ። በጣም በሚገርምና ከ200 ምናምን ብር ዲስካውንት የተደረገው እንግዲህ ለ15 ቀን ያክል ይሄ ዲስካውንት ነው አሁን የምነግራችሁ ዋጋ ማለት ነው። መሄድና መግዛት ትችላላችሁ ማለት ነው በዚህ ሰዓት በ15 ቀኗ ውስጥ። እነዚህም አሉላችሁ መፍጫዎች። እንግዲህ እናንተ ለምን መፍጨት እንደሚያገለግል ለሴት መንገድ ለቀባሪ አረዱት ስለሚሆን እንግዲህ መፍጫውን አይቶ አገልግሎት ማወቅ ትችላላችሁ ማለት ነው። ስለዚህ ለቤታችሁ ወሳኝ የሆኑ ማሽኖች ናቸው። ቱርክና ጃፓን ናቸው እዚህ ጋር ያሉት ሁሉም ማለት ነው። ሁሉም ማለት ይቻላል የቱርክና የጃፓን ናቸው። ይሄ አሁን ለምሳሌ እዚህ ጋር የምትመለከቱት ትልቁ መሀል ላይ ያለው 300 ምናምን ያለው በጣም የጃፓን ምርት ነው። በጣም የሚገርም ነው። ወድጄዋለሁ እጅግ በጣም ማለት ነው። ቮልቶቹ ሁሉ አሬንጀብል ያለው ነው እና እናንተ እንግዲህ መምረጥ ነው። እዚህ ጋር ሄዳችሁ እንግዲህ እስከ 300 ድረስም ያለው አለ። ይሄ አሁን ለምሳሌ እዚህ ጋር አስጠግቶ ማሳያችሁ ቆንጆ የሆነ መፍጫ ነው። እዚህ ጋር የምትመለከቱት ዋጋውን እንግዲህ ታዋላችሁ ማለት ነው። ማየት ትችላላችሁ። እነቺም አለችላችሁ። እነዚህም አሉላችሁ። እንግዲህ ሄዳችሁ መምረጥ ነው። እንግዲህ የተለያዩ መፍጫዎችን እያሳየኋችሁ እገኛለሁኝ። ይህ እንግዲህ ይህም ፊት ለፊት አለላችሁ። ቆንጆ ነው። እንደነገርኳችሁ እንግዲህ በጣም ትንሹ መፍጫ 15 ብር አለ፣ ከዛ እስከ 300 ምናምን ብር ድረስ አለ። ከዛው መካከል ላይ ነው አብዛኛው ዋጋ ያለው። መምረጥ ትችላላችሁ ማለት ነው። እነዚህ ትልልቅ ማሽኖች አሉ። እነዚህን እንግዲህ ሄዶ መምረጥ ትችላላችሁ። እያሳየኋችሁ ነው እንግዲህ እዩ። እነዚህ መፍጫዎችን ተወዷችኋላችሁ ብቻ እንደምታያቸው ናቸው። እነዚህ 47 46 እነዚህ 40 ቁጥራቸው ናቸው። በኦርደር የተቀመጡበት ቁጥር ነው እንግዲህ እንደምትመለከቱ ነው። አሁን ደግሞ የቡና መጭመቂያ ማሽኖችን አሳያችኋለሁ ማለት ነው። የቡና መጭመቂያ ማሽኖቹ እንግዲህ ባለ 1000 ብር አለ፣ ባለ 900 ብር አለ። ለተለያዩ ካፌ እንግዲህ መስራት ለምትፈልጉ ካፌ መስራት ፈልጋለሁ
ማሽን መግዛት ፈልጋችሁ ከሆነ እንግዲህ የቡና መፍጫዎቹን አሳያችኋለሁ ማለት ነው። ሁሉም እዚህ ጋር የምትመለከቱ በጣም የማሳያችሁ ማሽኖች እንግዲህ መፍጫዎች ናቸው። የተለያዩ መፍጫዎች ናቸው እንግዲህ ከ15 ብር ድረስ አለ 200 300 ብር ድረስ አለ። እናንተ መምረጥ ትችላላችሁ ማለት ነው። አሁን በዚህ በኩል ባለው አሳያችኋለሁኝ። የማሽን የለ እንትን ለቤታችሁም ይሆናል ለካፌም ይሆናል ለተለያዩ ሬስቶራንቶችም ይሆን ይችላል። እነዚህን ግን መጠቀም ትችላላችሁ ማለት ነው። እነዚህ ትልልቆች በተለይ ለተለያዩ ካፌዎችና ሬስቶራንቶች በጣም ወሳኝ ናቸው። ትንንሾቹ በሳይዝ ደግሞ ያሉት እናንተ ለቤታችሁ መጠቀማችሁ ትልልቁም ለቤት ይሆናል ግን በጣም ብዙ ስራዎች ማከናወን የሚችሉ ስለሆነ ለትልልቅ ስራዎች ይሆናሉ ለማለት ፈልጌ ነው። እና እናንተ መምረጥ ትችላላችሁ ማለት ነው። ስለዚህ እንደምታዩቸው እዚህ ጋር የምትመለከቷቸውን እያሳዩኋቸው እነዚህ ደግሞ ውሃ ማሞቂያዎች ናቸው። እንግዲህ እነዚህን እንደምታዩቸው ውሃ ማሞቂያ ናቸው። የውሃ ማሞቂያዎችን እያሳዩኋቸው እገኛለሁኝ በተለያዩ ዋጋ ባለ 100 ምናምን አለ። አሁን ለምሳሌ የምትመለከቱት ስቴፋል የሚባለው 100 ምናምን ነው። ባለ 70 ብርም አለ ባለ 70 ምናምንም አለ። ይመጣላችኋል ታውታላችሁ ማለት ነው። እነዚህ እዚህ ጋር ማሳያችሁ ሁሉም የውሃ ማሞቂያዎች ናቸው። እንግዲህ በፍጥነት በሰከንድ ውስጥ ውሃ ሙቆ ለተለያዩ ለሻይ ለቡና ምናምን መጠቀም ለፈለጋችሁ ለምግብ ማዘጋጃ ሙቆ ውሃ ካስፈልጋችሁ በእንደዚህ የምትጠቀሙባቸው ናቸው። እነዚህ ከላይ ያሉትን ማሳያችሁ ናቸው። ከታች ያለውን አሳያችኋለሁ ስለ መጭመቂያው። እነዚህን ከላይ ያሉትን እዩ ብዬ ነው። እንግዲህ ዋጋቸው 100 ምናምን አለ 70። አሁን እዚህ ጋር ለምሳሌ ነጫጭ የምትመለከቷቸው ባለ 79 ብር አለ ባለ 80 ብር አለ። እነዚህን ማየት ትችላላችሁ። ለምን ዋጋው እንደዚህ ሆነ? እንግዲህ የቻይና ምርት አይደለም። አሁን ለምሳሌ እነዚህ ጋር የምትመለከቷቸው ብረታማ ከለሮቹ በ60 ምናምን ብርም ታገኛላችሁ። አሁን ለምሳሌ ይሄ ብርጭቆ መካከሉ ላይ ያለውን እናያለን። እነዚህ 70-90 ምናምን ብሮች ሪያሎች ናቸው። እዚህ ጋር አሁን ለምሳሌ ዲስካውንት የተደረገው ላሳያችሁ 91 ብር ይሄ ጥቁሩ ማለት ነው። እንደምትመለከቷቸው እነዚህን ማየት ማመን ነው። ሂዳችሁ ይሄ 199 ብር ነው። ይሄ ፊት ለፊት የምትመለከቱት ይሄ ብርጭቆ ግላስ ነው እንትኑ ማለት ነው ጀርባ ቦዲው። እነዚህ ጋር ማለላችሁ ይሄ 20 ቁጥር ላይ ያለው ማለት ነው። ዋጋው ሳይሆን 20 ቁጥር ኦርደሩ ቦት የማስቀመጫ ቁጥሩ ነው። ይሄ ለምሳሌ ፊሊፕሱን ላሳያችሁ። ይሄ ፊሊፕስ ነው። ይሄ ፊሊፕስ ምርቶችን ማን ያመርታቸዋል የሚለው እናንተ ናችሁ የምታውቁት። ስለዚህ እያያችሁ ነው ፊሊፕስ ምርት ነው ይሄ። ዋጋውንም እነግራችኋለሁ። እንግዲህ የዚህ ዋጋው የዚህ የምትመለከቱት ዋጋ 96 ብር ነው። እነዚህ ብርጭቆ ያላቸው ለማንኛውም ይፈልጋሉ። ለምሳሌ ይሄን ላሳያችሁ። ይሄ የብርጭቆ ቦዲ ያላቸው ዋጋቸውን ከሌሎቹ የተለየ ዋጋ ነው ያላቸው። ምክንያቱም ሪአሬንጅ ብላቸው እንትናችሁ አድጀስቴ ብላቸው በጣም የተለየ ነው እንትናቸው ማለት ነው። እነዚህ ሁሉም እዚህ ጋር የምትመለከቷቸው ውሃ ማሞቂያዎች ናቸው። እንግዲህ አሁን ቀጥዬ ወደ ቡና ማሽኑ ወስዳችኋለሁ ማለት ነው። የቡና ማሽን መጭመቂያ አለ፣ ቡና ማዘጋጃ ማለት ነው። አሁን እነዚህ ለምሳሌ አሁን 15 ብር ነች እቺ የውሃ ማሞቂያ እዚህ ጋር 15 ብር አለችላቸው። እነዚህ 15 30 ከፊት ለፊት ያሉት ማለት ነው። አሁን በእጅ ማሳያችሁ 15 ሪያል ነች። ሄዳችሁ ማየት ትችላላችሁ። ዋጋውን አሳያችኋል። ይኸው እዚህ ጋር 15 ሪያል ተመልከቱ። እዚህ ጋር 15 ሪያል አያችሁት? እቺ የ15 ሪያል ነው ዋጋዋ። እያሳየኋችሁ ነው እንግዲህ። ማየት ማመን ነው። እንደ ሄዳችሁ ደግሞ ማረጋገጥ ብልጥነት ነው ማለት ነው። ስለዚህ ዲስካውንቱ ተጠቀሙ። ለ15 ቀን ነው ብያለሁ። እዚህ ጋር እንደምታዩት ነው እንግዲህ ዋጋውን። እዚህ ጋር የምትመለከቱትም እንግዲህ አለ ባለ 30 ባለ ይሄ አሁን ለምሳሌ ጥቁር ያለው 100 ምናምን ነው። እዚህ ጋር ያሉላችሁ ደግሞ እነዚህ የቡና መፍጫዎች እነዚህ ይሁን ተመልከቷቸው። እነዚህ ያሉላችሁ እንግዲህ ባለ 70 ምናምን። አሁን ወደ ቡና መጭመቂያው ላሳያችሁ። ይሄ ነው እንግዲህ ማሽኑ ከታች የምትመለከቱት። ይሄ የምትመለከቷቸው ማሽኖች እንግዲህ ከ900 ብር እስከ 2000 ብር ድረስ ናቸው ያሉት። 900 ብርም አለ በሳይዙ ማለት ነው። አሁን ለምሳሌ ትልቅ ነው 2000 ምናምን ብር ነው ዋጋው። ይሄን ፊት ለፊት የምትመለከቱት እዚህ ጋር የቡና ማሽን ነው። ለተለያዩ ሬስቶራንቶች፣ ለተለያዩ ካፌዎች መጠቀም ትችላላችሁ ማለት ነው። ትልቅ ቮልቱን መጠቀም የሚችል ነው። ይሄ የቡና መጭመቂያዎች ናቸው እነዚህ እንደምታዩዋቸው ማለት ነው። ተመልከቱ። እነዚህም አሉላችሁ ሄዳችሁ ማረጋገጥ ነው። እንግዲህ ባለ 600ም ባለ 900 ብር ማለት አሳያችኋለሁ። እነዚህ ከ1000 ብር በላይ ናቸው።
1000 2000 2000 ምናምን እስከ 3000 የሚገባ ማሽንም አለ። ምክንያቱም እንደ ብቃቱ ነው ከፍተኛ የሆነ አቅም ያለው አለ ዝቅተኛ። እነዚህ ለምሳሌ እዚህ ቀቀዩ እዚህ ጋር የምትመለከቷት አለ ባለ 1000 ምናምን ብር አለላችሁ። እነዚህ ማለትም ጥቁሯና ነጯ እንትኗ በከለር የሚለያዩት አንድ አይነት ነው ቮልታቸው። ይሄ ፊልፍት ደግሞ ከሳቸው ቀጥሎ ያለው ባለ 2000 ብር አለላችሁ። ይሄ ከሱ ቀጥሎ ደግሞ ይሄ ብረታማ ከለር 1200 ብር አለ ዋጋው እዛው ከታች ከታች ተጽፎላችኋል። እነዚህ ደግሞ እዚህ ጋር የምትመለከቷቸው አለ አሁን ለምሳሌ ቢጫ ቀዩዋ ማለት ነው የምትመለከቷት 600 ሪያል ነች። ሌሎቹ እነዚህ ሌሎቹ በዝቅተኛ ባለ 90 ብር ምናምን ናቸው። እዚህ ጋር ትንንሾቹ የምትመለከቷቸው እነዚህ የምትመለከቷቸው እንግዲህ እንደምታያቸው ናቸው። በጣም ተወዷቸው አላችሁ ቃዎቹ በጣም ጥራት አላችሁ። እንግዲህ ሄዳችሁ መግዛት የት ነው ሳኮ ቪዲዮ መግቢያ ላይ እንዳስቀመጥኩላችሁ ማለት ነው። ኦርደር ይዘው መምጣት አይችሉ ምክንያቱም ዲስካውንት ነው። ሄዳችሁ በአካል ለምትገዙት ኦርደር ማድረግ ከፈለጋችሁ ግን ሳኮ አሁን በዚህ ሰዓት ዲስካውንት ያደረገውን ኦርደር ማድረግ አይችልም ይዞ ቤት አይመጣም ማለት ነው። ሄዳችሁ በአካል መግዛት ትችላላችሁ ማለት ነው። እንግዲህ እንዳሳየኋችሁ ናቸው ማሽኖቹ በጣም ተወዷቸው አላችሁ። በጣም ብዙ ሰዎች የቡና መጭመቂያ ማሽን አሳየን ብላችሁ ጠይቃችሁ ነበርና የጁስ መፍጫዎች የተለያዩ መፍጫዎችን አሳየን ብላችሁ የውሃ ማሞቂያ ጠይቃችሁ ነበር አዘጋጅቻለሁ። ሌላ ደግሞ እንግዲህ በጣም በሚገርም ሁኔታ ሙሶች የተለያዩ ነገሮች አለ እዚሁ ሳኮ ላይ አሳያችኋለሁ። እንግዲህ የዛሬው ቪዲዮ እነዚህን ይመስሉ ነበር። ስለዚህ ቪዲዮውን ሼር አድርጉት ሌሎች ይጠቀሙበት። ሄዶ መግዛት የሚፈልግ ሰው ሊኖር ስለሚችል እንግዲህ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።